ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች በእያላችሁበት ሰላሙን ፍቅሩን እንዳሸዋ ብስትርፍርፍ ያደርግላችሁ ሀገራችን ኢትዮጵያ ህዝቦቿን ሰላም ያደርግልን መቀኞቿን ያጥፋልን እያልን አዳድስ አዲስ ቪዲዮ ተመልሰን መተናል እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮ ትጋብዛለሁ ለቻናል ያድስ በማረግና ሰብስክራይብ በማድረግ የዶል ምልክቷን በመንካት ቤተሰቡ ሁኖ እንዲሁም ሀሳብ አስተያየት የከተመቻችሁ ኮሜንት አስቀምጡ ላይክ እንዲሁም ሼር በማድረግ ለሌሎቹ አጋሩ እንግዲህ ዛሬ ይዥላችሁ የመጣወት ሁለት ርዕሰ ጉዳዮችን ነው መጀመሪያ ማደርገው ሀና ዮሐንስ እንግዲህ ሁላችን እናቃታለን ስለ ሀና ዮሐንስ የማያቅ ማንም ያለ አይመስለኝም እጅግ በጣም ብዙዎቻችን የምን የምናከብራት ተወዳጁ አርቲስት እንግዲህ ሀና ዮሐንስ በደረሰባት በደል እንግዲህ ነገሮቹ እየከረሩባት መጥተዋል ማለት ነው ይህም ማለት እንግዲህ ባለፈው ለታ ሁላችንም እንደምናስታውሰው በራሷ ዩቱብ ላይ ስለ ኢቢስ ሰፋ ያለ ወደ ሀያ ሰባት ደቂቃ የሚሆን ማብራሪያ ሰታ ነበረ ሀና ዮሐንስ ው እንግዲህ ቀደም እንተዋወቃለን ፕሮግራም እንግዲህ በመሰራበት ቆይታዎቿ ። ማተብ አይደረግም በሚል እንግዲህ ምክንያት ነው ብዙዎች እንግዲህ መነጋገር የሆኑት እንተዋውቃለን ፕሮግራምን ብቻም ሳይሆን ደግሞ ከዛ በፊትም ሰላም የምትባለው ጋዜጠኛም እንደዚሁ ይቤስ ተመልሽ አለመመለሴ አለመግባቴ ማተብ አላወልቅምም ስትል ተደምጣ መነጋገሪያ ሆና ነበር ነገር ግን በሀና ዮሐንስ ደግሞ በይበልጥ መረጃው ሲወጣ መነጋገሪያ ሆናለች ይቤስ እንግዲህ ይሄንን ተያይዞ ነበር ጫና ያለ ክስ በሃና ላይ ይዞ የመጣው ማለት ነው ሃና ዮሐንስ ይሄ የደረሰባት ስለ ማተቧ ስለ ጮሆጅ በዚች ምድር ላይ እውነት የሚናገር ሳይሆን ውሸት የሚናገር የሚወደድበት ነው ሃናም እንግዲህ ያየችውን ይፋ ወታ ለህዝቡ የኢቤስን ማንነት ስላጋለጠች ያለምንም ማስጠንቀቂያ ከስራ እንዳባረሯት ነው በአጠቃላይ ኢቤስ ላይ የሚቀጠሩት ምንም አይነት ማስጠንቀቂያ ሳይሰጣቸው እረፍት ብለው ተሰጥቷቸው እንደሚቀሩ ነው ይህንም ደግሞ ከራኬብም ጭምር ሰምተናል ስለዚህ አንደኛ ማስጠንቀቂያ ሳይሰጣቸው ከስራ ይባረራሉ ሲቀጥል ደግሞ በማዕተባቸውም ጫና እንደሚዳረግ ከዛም ባሻገር ደግሞ ኢቤስ እንተዋውቃለን ፕሮግራም ላይም ሲሰሩ ደግሞ ሽልማት ተብሎ መጨረሻ ላይ የሚሰጠውም ሽልማትም ለእንግዶቹ እንደማይሰጥም ጭምር እየደወሉ እጅግ በጣም እንደሚያጉላላቸው ጭምር ነበረ ሀና በብዛት በርከት ያሉ ደቂቃዎችን ተጠቅማ ስለ ያለውን ገመና አውጥታ የተናገረችው ማለት ነው ሀና እንግዲህ ይሄንን ወታ ይፋ ስለተናገረች ኢቤስ ደግሞ ከረር ያለ ክስ መስረት ባት ነበረ ያ ክስ እንግዲህ መመስረቱ እንጂ እስከ ፖሊስ ጣቢያ መድረሱ ይፋ አልሆነም በዛሬው ለት ግን ተከሰሰች መጥሪያ እንደደረሳት ነው እንግዲህ መረጃው እየደረሰን ማለት ነው ሀናም እስካሁን ስለደረሰባት ክስ እና በደል እንግዲህ የተናገረችው ነገር የለም ያሳወቀችው ነገር መልስ የሰጠችው ነገር የለም ምናልባት እንግዲህ ባለፈው ለታ በተናገረችው ስለ ማዕተብ ስትናገር ብዙዎቹ አብረዋት እኩል እንደ ጮሁ እኩል እንዴት እንደዚህ ይቤስ ያደርጋል ብለው እንደተቀናቀኑ አብረው ድምፅ እንዳሰሙት ደግሞ ግማሾቹን ስንመለከት ደግሞ አንቺ ውሸታም ነሽ ጥቅመኛ ነሽ ከሰራሽ በኋላ ከስራ ስትባረሪ ስም ታጠፊ በጣም ብዙ ያልተባሉ ነገሮች ሀናን የሚተ ነገሮች መልስ ተሰጥቷት ነበረ በብዛትም ደግሞ እሱ የሚደግፍም የሚደግፍ መልስ ተሰጥቷት ነበረ ሀናም ብቻም ሳይሆን ሰላም የምትባለው ብዙ ስለ ኢቢኤስ መታወቅ ያለባቸው ነገሮች ፍንጭ አሳውቃ ነበረ እናም ሀና እንግዲህ በይበልጥ ደግሞ አውጥታ ይፋ ስታደርግ ግማሹ እንደደገፋትም ግማሹም ደግሞ ታችቷት ነበረ የሆነ የሆነና ኢቢስ እንግዲህ ከሱም ብሶ ክስ መስረቶባታል ተዋህዶ መስርታ ክስ ይቅርታ እንድትጠይቅ ኢቤስ ማድረግ ሲገባው ነገር ግን ኢቢስ በሃና ላይ ክስ መስርቷል ማለት ነው ጭራሽ ኦርቶዶክስን ይቅርታ ሳይጠይቅ ማለት ነው እናም እንግዲህ ኢቤስ በህና ላይ ያደረገውን ሁኔታ ስንመለከት ሁላችንም ድምፅ ልንሆናት ይገባል ለክሯ ለማተቧ ስትነው ራሷን አሳልፋ እንደዚህ ይፋ ለህዝቡ ያሳወቀችው እንደዚህ አይነት በደልና ጫና ሲደርስበት ደግሞ እኛም ክራችን ይመለከተናል እንዴት ኦርቶዶክስ ስለሆነች ወታ ስለጮኸች ሁሉን ነገር ስላሳወ ስትወቀጭ እንዴት በማተቧ ትከሰሳለች እንዴት እንደዚህ ሊደረግ ይችላል ሲሆን ይቅርታ መጠየቅ ነበረበት ብለን ሁላችንም ከጎኗ ልንሆን ይገባል ኦርቶዶክስን ከሚጠሉ ጋር አብረን ማሽቃበጥ የለብንም ሀና በማተቧ ምክንያት እንድትበደል ክሱ እንዲጠናባት ዝምታን መምረጥ የለብንም እና ሁላችንም ክራችን ይመለከተናል ኦርቶዶክስ ሲነካ ያመኛል የሚል በሙሉ ከጎኗ ልንቆምና ድምፅ ልንሆን ይገባል ማለት ማድረግ ይፈልጋለሁ በአጠቃላይ እንግዲህ ሀና እስካሁን የሰጠችው ምንም አይነት መልስ የለም ተበዳይ ዝም ሲል ተከሳሽ ይሆናል ስትል አንድ ጽሁፍ ብቻ ነው የለቀቀችው ይህም እንግዲህ ዝምተዋን እንደመረጠችና ወደፊት እንግዲህ ማዕበሉ ምን እንደሆነ በሂደት ምና ይሆናል እናም እንግዲህ በአጠቃላይ ቀደም ሲል እንደነገርኳችሁ እንግዲህ ሀና እስካሁን የሰጠችው መልስ የለም በኢቤስ ብቻ የደረሰባት ክስ ብቻ ነው ይፋ የሆነው ማለት ነው እንግዲህ ሀና ምናልባት ዝምተዋንም የመረጠችው ከዚህ በፊት ወታ ይፋ ስትናገር የተቿት ብዙዎቹ ስላሉ ምናልባት አሁን መልስ ብሰጥ እንደዛ የሚተችኝ አይጠፉም የሆነውን አይቼ መጨረሻ ላይ መልስ ብሰጥ ይሻላል አሁን እንደፈለጉ ኢቤስ ይፈንጩ ብላም ትታቸው ሊሆን ይችላል እናም ተከበራችሁ አድማች ተመልካቾች እንግዲህ ስለ ሁላችንም ድምጽ ለንሆናት ይገባል ተከሳ ፍርድ ቤት ስትቆም ዝም ልንልና ነገሩን ሳምተን እንዳልሰማን ኦርቶዶክስ እንደማትመለከተን ዝም ብለን ልናልፋት አይገባም ሁላችንም ድምጽ ማሰማት አለብን ኢቤስም ደግሞ የራሱ የሆነ ምስክር እስከሌለው ድረስ ምንም ሊያደርግ አይችልም ምክንያቱም ክሱን ሲመስርተው ከሳሽም መስካሬም ራሱ ስለሆነ ይሄ ደግሞ ለራሱ በቂ አይደለም እኛ እንግዲህ በህይወታችን እስከምናውቀው ድረስ አንድ ተከሳሽ ከራሱ ከሚከሰው ሰው ውጭ ሌላ መስካሪ ሲያመጣ እንጂ ከሳሽም መስካሪም አንድ አይነት ሲሆን አይተንም ሰምተንም አናቅም ኢቤስ ደግሞ እንደዛ ነው ያደረገው ከሳሽም መስካሪም እነሱ ስለሆኑ ይሄ ፍርዱ እውነት ወደ ኢቤስ ካላደለ በስተቀር የሚጸድቅ አይመስለኝም ውርቅ መሆን አለበት ውርቅ እንዲሆን ደግሞ ሁላችንም የሀናን ድምፅ ልንደግፍና ከጎኗ ልንሆን ይገባል ማለት እፈልጋለሁ ውድ የተከበራችሁ አድማሽ ተመልካቾች በመጨረሻ ማስደምጣችሁ የሁላችንም ልብ የነከው የቴዲ ቡናማ ሞት ተከትሎ እንግዲህ በጣም በርካታ ኢትዮጵያውያኖች እንዳሳዘነ ሁላችንም ያየነው የተመለከትነው ነገር ነበረ እንግዲህ የቴዲንም መታሰቢያ በማድረግ ታላላቅ አባቶች እንዲሁም የቴዲ አድናቂ ወዳጅ ዘመ ች በተገኙበት ምሽት በዛሬ ውለት እንግዲህ የሻማ ማብራት ፕሮግራም ሲደረግለት አምሽቷል እግዚአብሔር ለመላው ቤተሰብ ወዳጅ ዘመድ በሙሉ ህዊንም ጨምሮ መጽናናትን እንመኛለን እንግዲህ እጅግ በጣም የምናከብረው የምንወደው የኦርቶዶክስ የቁርጥ ቀን ልጅ የሆነው መምህር አሰፋም ያስተላለፈው መልእክት አለ የምንፈራውም ሞት ነው የማይቀራው ሞት ነው ወደርም ጠላንም መሞታችን አይቀርም የምትወዱን እናታችን እንኳን የማትቀይር ሞት አለብን ነገር ግን ለክርስቲያኖች ሞት አዲስ ህይወት እና የዘላለም ኑሮ መጀመሪያ እንጂ መጨረሻ አይደለም ሞት ማለት በእግዚአብሔር መታሰብ ነው ልክ ንጉስ አምባሳደሩን ወደ ሀገሩ እንዲጠራ እግዚአብሔር ልጆቹን በሞት ይጠራል አሁን ብዙቻችን የምንጨነቀው ስለ አማሟታችን እንጂ ስለ አኗኗራችን አይጨንቀንም ነገር ግን ክርስቲያን አናኗሯን እንጂ አማሟቱ እንዲያምር መጨነቅ የለበትም አማሟቱ የአንድ ቀን ስነ ስርአት ነው አናኗርና ግን የህይወት ዘመን ምርጫ ነው እገሌ ለምን እንዴት በምን ለምን ሞተ ብለን ከመጨነቅ ይልቅ እኔ ለምን ኖርኩ እያለን ራሳችን ስንጠይቅ አንድ ምላሽ እናገኛለን እሱም የሞቱት ከኔ የተለየ በደል ኑሮባቸው እኔ ደግሞ የኖርኩት ከመሞት የበለጠ ጽድቅ ኑሮኝ አይደለም የኖርኩት ይችን አመት ተውት ተብዬ ነው የኖርኩት የቀረኝን ኃጢያት ለመጨረስ ሳይሆን እግዚአብሔር የሰጠኝ ከእንደገና እድል ተጠቅሜ ንሳ እንድገባ ነው የሚል ይሆናል ዛሬ ምሽት በቀራኑ መዳን ያለም የስፓርት ቤተሰብ ከደብረ ስብከት ወንጌል ጋር በመተባበር ለወንድማች ለቴዎድሮስ አበበው ወይም ቴዲ ቡናማው ቤተሰቦች ባዘጋጁት የማጽነኛ መርሃ ግብር ላይ የተላለፈ መልክት ላይ ነበረ ምራታብም እንደተናገሩት እውነት በዚች ምድር ላይ ስንኖር ሁላችንም ለንስሐ መዘጋጀት አለብን ቴዲ እንግዲህ ንስሐውን ገብቶ ነው የሞተው ብላለች ህዊ እውነት ለመናገር አዎ ጥሩ ስራ በጎ ስራ ሰርቶ ነው የሞተው ንሳ ገብቶ የሞተው ሁላችንም የተሰጠንን ጊዜ ንሳ ገብተንበት ብንሞትና ለህይወታችን ዋስትና ይዘን ብንሄድ መልካም ነው ማለት ፈልጋለሁኝ ይቻለም ሁላችንም ስንኖር ሁሉም ነገር ቀሪ ነው የፈለገ ነገር ሀብት ሁሉ ስልጣን ቢከማች ሁሉ ቀሪ ነው አንድ ነገር ተከትሎን አይሄድም አንድ ንሳ ሰው የሚገባው ለሌላው ሳይሆን ለራሱ ነውና ሁላችንም ዛሬ ነገ ሳንል መልካም ነገር በማድረግ ንሳንግባ ንግባ በአጠቃላይ እንግዲህ የቴዲ ቡናማ ደጋፊዎች እንዲሁም የሚወዱት የሚያደንቁት ሁሉም በአጠቃላይ ታላላቅ የእምነት አባቶች እንደዚህ በደማቅ ሁኔታ ሻማ አብርተው የዝማሪ እንዲሁም ደግሞ እጅግ አስተማሪ ፕሮግራም ሲያስተላልፉበት አምሽተዋል ማለት ነው ልብ ያለው ሁሉም ሊማርበት የሚገባ ነው ታላላቅ ሃይማኖት አባቶች የተናገሩት እጅግ በጣም ጠቃሚ ትምህርት ነው ሁላችንም የነሱን ትምህርት ተከትለን እንደ ቴዲ ንሳ የምንገባበትን እራሳችን ብናዘጋጅ መልካም ነው ማለት እፈልጋለሁ እና እግዚአብሔር ለቴዲ ቡናማውም ነብሱን በጸደገነት እያኑርልን ቤተሰቡ በሙሉ መጽናናትን እንመኛለን ሁላችን በያላችሁበት ሰላማችሁ ብዝት ይበል ሀገራችን ኢትዮጵያ ህዝቦቿን ሰላም ያድርግልን ሰና ጊዜ